ስለ ኃይል ሲነሳ በጣም አንገብጋቢ ጉዳይ እንደሆነ ልረዳል። ዓለማችን ከየትኛውም ጊዜ ይልቅ በተለይ ባሁን ጊዜ የኃይል ጥገኛ ናት። ኃይል ኃይል ነው የሚባለው። በመንፈሳዊ ህይወት ውስጥም ስናይ ትልቁን ስፍራ የሚይዘው ኃይል ነው። የማን ኃይል ካለን እሱም የእግዚአብሔር ኃይል ነው። የእግዚአብሔር ኃይል የህልውናችን ምስጢር ነው። የእግዚአብሔር ኃይል ጉርለታችንን የሚሞላ ሙላት ነው። የእግዚአብሔር ኃይል እኛን የሚያበረታ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 29 ላይ ተጽፏል። ለደካማ ምንን ይሰጣል? ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። በሌላም ቦታ ደካማው እኔ ምንድነኝ ይበል፣ ብርቱ ነኝ ይበል የሚል ቃል ተጽፏል። ምክንያቱ ምንድነው ስንል እግዚአብሔር ለደካሞች ብርታትን ስለሚሰጥ፣ አቅም ላጡ ሰዎች፣ ለመኖር ጉልበት ላጡ ሰዎች ኃይልና ብርታትን የሚጨምር ጌታ ስለሆነ ነው ወገኖች። ስለዚህ ኃይሉ የሚያበረታ ኃይሉ የሚያቆም ነው። ያም ብቻም አይደለም፣ እግዚአብሔር ኃይል የሚጠብቅ ነው የሚጠብቅ ነው። ስለ እመቤታችን ስለ ድንግል ማርያም ከተነገረው ቃል አንዱ ምንድን ነው? የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ማለትም ማለት ይከልልሻል፣ ይጋርድሻል፣ ይጠብቅሻል ማለት ነው ወገኖቼ። ድንግል ማርያም የማይቻለውን ችላ የማይታየውን የማይዳሰሰውን ጌታ በማኅፀኗ ይዛ የወለደችው መለኮታዊ ኃይል ስላደረባት መንፈስ ቅዱስ ስለጸለለባት ነው ወገኖች። ኃይሉ ይጠብቃል። የእግዚአብሔርን ኃይል አልፎ የሚነካ ምንም አይነት ጉልበት የለም ወገኖች። ኃይሉ ይጠብቃል። አሁንም ኃይሉ ይጠብቀን በእውነት። ያም ብቻም አይደለም፣ የሚያድን ነው። የሚያድን ሮሜ ላይ ተገልጿል። ሮሜ 1 16 ላይ የእግዚአብሔር ኃይል ለማዳን ነውና። ኃይሉ ምንድነው? ማር የሚያድን ነው ወገኖች። የእግዚአብሔር ኃይል ያድናል። ከበሽታ ያድናል፣ ከጭንቀት ያድናል፣ ከአጋንንት ፈተና ያድናል፣ ከሕሊና ወቀሳ ያድናል፣ ኃይሉ ከሞት ያድናል። ይሄ ኃይል የሚያድን ኃይል ኃይሉ መድኃኒት ነው። መድኃኒት ሁለት ነገር አለ። ላስጨነቀን ነገር ምንድን ነው? ሞት ነው። ለእኛ ደግሞ እረፍት ነው። እግዚአብሔር ኃይል መድኃኒታችን ነው። ዛሬም በኃይሉ ያድነን በእውነት። ያም ብቻም አይደለም፣ ኃይሉ ሁሉን የሚያስችል ነው። ቅዱስ ጳውሎስ ተናግሯል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። አዎ የማይቻለውን የምንችለው በክርስቶስ ኃይል ነው፣ በእግዚአብሔር ኃይል ነው ወገኖች። በኃይሌ ስንል እንሸነፋለን፣ በኃይል ስንል ግን እናሸንፋለን። መከራን እናሸንፋለን፣ ስደትን እናሸንፋለን፣ ረሃብ እናሸንፋለን፣ ሞትን እናሸንፋለን። የክርስቶስ ኃይል ሁሉን የሚያስችል ነው። ካምቻም አይደለም፣ የእግዚአብሔር ኃይል የሚፈርድም ነው። ብዙ ጊዜ ስለ እግዚአብሔር ስለ ፍቅሩ ብቻ ነው መስማት የምንፈልገው። ስለ ቸርነቱ ስለ ምሕረቱ ብቻ መስማት የምንፈልገው። እግዚአብሔር ግን ይፈርዳል፣ ይፈርዳል ወገኖች። እግዚአብሔር እንደሚፈርድ የምታውቁት ሳጥናኤል ሰይጣን ሆኗል እኮ። አዳም ከገነት ተባሯል። ፈርዖንና ሰራዊቱ በባሕረ ኤርትራ ሰጥመዋል። ናቡከደነጾር እንደ አህያ እንደ ከብት ሳር ግጧል። ይሄ ምንድን ነው የሚያሳየው? የእግዚአብሔርን ፍርድ ነው ወገኖች። ስለዚህ በኃጢአት አንጫወት። እግዚአብሔር ጻድቅ ነው፣ እውነቱን እውነት ይላል፣ ጽድቁን ጽድቅ ይላል፣ ኃጢአቱን ደግሞ ኃጢአት ነው ይላል ወገኖች። ስለዚህ በኃይሉ እግዚአብሔር ይፈርዳል። እንደ መግቢያ ነው ያየነው፣ ወደ ክፍሉ እንግባ። ከቁጥር 7 ጀምሮ ነው ያነበብኩላችሁ። ሲጀምር ምን ይላል? እንደ ኃይሉ ሥራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን
የወንጌል አገልጋይ ሆንኩለት እንደሆነልኝ ሆንኩለት ራሱ እንደሰጠልኝ ራሴን ሰጠሁለት እንደሞተልኝ ሞትኩለት እያለ ነው ቅዱስ ጳውሎስ ወገኖቼ ፍቅር ከራሱ ያነሰውን አይቀበልም ፍቅር ራሱን ነው የሚቀበለው ስለዚህ ህይወቱን ለሰጠልን ጌታ ከህይወት ያነሰ መስጠት የለብንም ደግሞ እንዲህ እንበል እንጂ የሰው ልጅ ፍጻሜው ሂዶ ሂዶ ማንን በማወቅ ነው የሚቆመው እግዚአብሔርን እኮ በማወቅ ነው የሚቆመው የዋይታ ቀን ሳይመጣ ነው የሚለው ደስ ሳይሉም የምንላቸው ቀኖች ሳይመጡ በጉብዝና ወራት ማንን አስብ ፈጣሪን አስብ አው ዛሬ በሰላሙ ጊዜ ዛሬ በደህናው ጊዜ እግዚአብሔርን እናስብ ይገባል ክፉ ቀን አለ አስጨናቂ ቀን አለ የዋይታ ቀን አለ እያለ ነው መጽሐፍ ቅዱስ ወገኖች አው ስለዚህ ቅዱስ ጳውሎስ የወንጌል አገልጋይ ሆንኩለት ብሎ ፍቅርን በፍቅር እንደመለሰ ሲናገርና ይላል እንደ ኃይሉ ሥራ ነው ግን የሚለው አያችሁ የወንጌል አገልግሎት ሥራው የሚከናወነው የሚፈጸመው በማን ኃይል ነው ማለት በእግዚአብሔር ኃይል ነው በእኛ ብቻ ከወጣን በስጋ ብቻ ከወጣን ትርፉ ትግል ብቻ ነው ድል የለም ድል የማን ነው ድል እግዚአብሔር ነው ወገኖቼ አዎ በትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ላይ በመንፈሴ እንጂ በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር በመንፈሴ እንጂ ዛሬ ብዙ ያለን ብዙ ትምህርት ብዙ ዕቀት አለን የሚሉ ሰዎች በእግዚአብሔር ቤት ገብተው እየበጠበጡ ነው ግን በኃይል አይደለም በብርታት አይደለም በዕቀት አይደለም በገንዘብ አይደለም የእግዚአብሔር ሥራ የሚከናወነው በመንፈሱ ነው በኃይሉ ነው አታስታውሱ ሙሴ ወገኖቹን ለመርዳት ጉልበቱን ፈትሾ አቅሙን አይቶ ወጣ ከዛ ግብጻዊው ዕብራዊውን ሲደበድበው አይቶ ዕብራዊው አግዞ ግብጻዊውን ገደለው በሚቀጥለው ደግሞ እንዲሁ ሲወጣ እርስ በርሳቸው ሲጣሉ አያቸው እንዴ እናንተ ወንድማማቾች አይደላችሁም ወይ ለምን ትጣላላችሁ ሲላቸው አንተን ደግሞ በእኛ ላይ አለቃ አድርጎ የሾመ ማን ነው ግብጻዊውን እንደገደልከኛንም ልትገለን ፈለግኮ ያሉት አያችሁ በወንጀል የምንረዳቸው ደም አፍስሰን የምንረዳቸው ሰዎች መጨረሻ ላይ ተቀሙንም በራሳችን ላይ ነው የሚነሱት በዚህ ምክንያት ይሄ ነገር ታውቆብኛል ብሎ ወደ ምድያም ሀገር ተሰደደ ይላል እግዚአብሔርም እኔነቱን እስኪጥል ድረስ ኃይሌ ጉልበቴ ብርታቴ የሚለው ነገር እስኪጥል ድረስ 40 ዓመት ታገሰው ወገኖች በ40 ዓመት ሙሴ ትህትናን ሲላበስ በኮሬብ ተራራ ላይ እግዚአብሔር ጠራው አዎ እግዚአብሔር በኃይሉ ነው የሚሰራው እግዚአብሔር ትምክህትን ይጠላል እግዚአብሔር ትዕቢትን ይጠላል እግዚአብሔር በራስ የመቻለ ነገር ይጠላል ወገኖቼ በኃይሉ ስንል ነው አብሮ የሚወጣው ከኛ ጋር እስራኤላውያንንም አስቡ በመጽሐፈ መሳፍንት ምዕራፍ 6 ላይ ለሰባት ዓመት የተቸገሩበት ጉዳይ ነበር እስራኤላውያን ምዳማውያን በአመቱ መጨረሻ ይመጡና የደከሙበትን የድካማቸውን ፍሬ ሁሉ ይወስዱባቸው ነበር ምክንያቱ ምንድነው ስንል ደግሞ ራሱ መጽሐፍ ቅዱስ ይነግረናል እግዚአብሔርን ትተው ጣዖትን ስላመለኩ ለጣዖት ስለተንበረከኩ ነው ወገኖቼ እግዚአብሔርን ስንተው ለጠላት አሰራር ተላልፈን እንሰጣለን በዚህ ምክንያት እስራኤላውያን ተጨነቁ አመቱን ሙሉ የደከሙበትን በአመቱ መጨረሻ መጥተው እስከ ጋዛ ድረስ ያለውን ንብረታቸውን አውድመው አቃጥለው የምሩን ቡቃያ አጥፍተው የሚችሉትን ደግሞ ዘርፈው የሄዱባቸው ነበር ለሰባት ዓመት በዚህ ጊዜ ህዝቡ ሁሉ ወደ እግዚአብሔር ጮኸ ያኔ ጌዲዮን የሚባል እግዚአብሔር ሰው ስለፈራ በወይን መጥመቂያ ጉድጓድ ውስጥ
ስንዴ ይወቃ ነበር። የእግዚአብሔር መልአክም ተገለጠለትና አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋራ ነው አለ። ይሪውን እኮ ፈሪ ነው፣ ደካማ ነው፣ ስለፈራ ነው በጉድጓድ ውስጥ እህልን የሚወቃው። በሀገራችን እህል ሲወቃ እኮ እናውቃለን አይደል? ከፍ ባለ ቦታ ሆነው ነው የሚወቁት። ምክንያቱም ንፋሱ እህሉን ከገለባው እንዲለይላቸው ስለፈራ። እግዚአብሔር መልአክ ግን አንተ ጽኑ ኃያል ሰው አለ። ምክንያቱም እግዚአብሔር ዛሬ የሆነውን ሳይሆን ነገ የሚሆነውን ስላየለት ነው። ዛሬ ያደረገውን ሳይሆን ነገ የሚያደርገውን ስላየለት ነው። ወገኖቼ እግዚአብሔር ወደፊት እንዲህ ትሆናላችሁ ካለ አሜን ብሎ መቀበል ነው። ከዛ በሌሊት ያንን የሚያመልኩበትን ጣዖቱን አፈረሰና ያማረውን የእግዚአብሔርን መሠዊያ ጌዴዎን ሠራ። ከዛ መንፈስ ቅዱስ በውስጡ ሞላ። መለከት አንስቶ ነፋና ሕዝቡን ሁሉ ለጦርነት ጠራ። 32,000 ሕዝብ ለጦርነት ተሰበሰበ። እግዚአብሔር ግን ምን አለ? ይሄ ሁሉ ሕዝብ ወደ ጦርነቱ እንዲሄድ አልፈልግም። ምክንያቱም በኃይላችን ነው፣ በብዛታችን ነው፣ በክንዳችን ነው የዳን ነው ብለው እንዳይመኩብኝ አለ። አያችሁ፣ እግዚአብሔር ትምክህትን ይጠላል። ስለዚህ ቀንሳለው። የመቀነሻው መመዘኛ ደግሞ የፈራ የደነገጠ ከገለዓድ ተራራ ይመለስ የሚል ነበረ። ይሄንን ቃል ሲናገር ከሰላሳ ሁለት ሺህ ሕዝብ 22,000 ሕዝብ ተመለሰ። የሚገርም ነው ወገኖች፣ ጀማ ሁሉ አልቀረም እኮ። አይ የተሰበሰበው ሁሉ ወገኖች የሚፈራ ነው። እግዚአብሔር ያውቃል እያንዳንዱ ልብ። ዛሬም ብዙ ሰዎች የወጡት ሌላው ስለጮኸ ነው፣ ሌላው ስለተቃወመ ነው። እነሱም የተቃውሞ ድምፅ የሚያሰሙት እነዚህ ሰዎች ስጋቸው በድናቸው ብቻ ነበር የወጣው፣ መንፈሳቸው ግን አልወጣ። በዚህ ቃል ብቻ ተመለሱ። ስንት ሺህ ቀረ? 10,000 ቀረ። አሁንም ገና ነው አለ እግዚአብሔር። መመዘኛ ሌላ አዘጋጀ። ወደ ወንዙ ዘራቸው። በጉልበቱ ተንበርክኮ እንደ ውሻ ውሃውን የሚስብ ለብቻው አድርግልኝ፣ በእጁ ደግሞ ዘግኖ የሚጠጣውን ለብቻው አድርግልኝ አለ። 9,700 ሰው እንደ ውሻ ጠጣ። 300 ሰው ብቻ ደግሞ በእጁ እየዘገነ ጠጣ። ያኔ እነዚህም ብቻ አስቀርልኝ፣ በእነዚህ ድልን አሳያለሁ አለ እግዚአብሔር። ወገኖች እነዚህ 300 ሰዎች ያደረጉት ምንም ነገር የለም። ችቦ ለኮሱ፣ ማሰሮ ሰበሩ። ያ የተሰበረው የማሰሮ ድምፅ ግን በጠላቶቻቸው ዘንድ የመድፍ ያህል ነበር የሚሰማው። በዚህ ምክንያት ሸሽተው እስራኤላውያን ምዳማውያንን ድል አደረጉ። በማን ኃይል? በእግዚአብሔር ኃይል ወገኖች፣ በኃይሉ ነው። በእኛ ኃይል አይደለም፣ በእኛ አቅም አይደለም። በእግዚአብሔር ኃይል የማይቻለውን እንችላለን። እንደ ኃይሉ ሥራ እንደ ተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን ይላል። አያችሁ፣ እንደ ተሰጠኝ ወገኖች፣ እንደ ተሰጠን ጸጋ ልናገለግል ይገባል። እግዚአብሔር እንደ ሰጠን የጸጋ መጠን ልንገለጥ ይገባል። ከጸጋችን ማነስ የለብንም። በመንፈሳዊው ዓለም ትልቁ በሽታ ምንድን ነው ካልን በትንሹ መርካት ነው። በትንሹ ትንሽ ነገር አድርጎ ትንሽ ነገር ሰርቶ መርካት፣ ይሄ በሽታ ነው ወገኖች። አንድ ሰው ከዳነልኝ በቂ ነው እንላለን አይደል? ምን አለ 500,000 ሰው ቢድንስ? 1,000,000 ህዝብ ቢድንስ? አንድ ሰው ከረዳው በቂ ነው እንላለን ወገኖቼ። እግዚአብሔር የአፋችንን ፍሬ ነው የሚያወርሰን። አፍህን አስፋ እሞላዋለሁ ተብሎ ተጽፏል። እኛ ሰዎችን ስናጎርስ የአፋቸውን የመከፈቱን መጠን አይተን ነው የምንጠቀልለው አይደለም። እግዚአብሔርም በረከቱን የሚጠቀልለው አፋችን እንደከፈትንበት መጠን ነው፣ እንደተናገርንበት መጠን ነው። እግዚአብሔር እቅዳችንን የሚያነበው ከአንደበታችን ላይ ነው። ስለዚህ በጎን አስቡ፣ በጎን ተናገሩ። የተናገራችሁትን ትወርሳላችሁ ወገኖች። እንደ ኃይሉ ሥራ እንደ ተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ቁጥር 8 ላይ ፍለጋ የሌለውን
የክርስቶስን ባለጠግነት ለአሕዛብ ሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ዘላለም የተሰወረው የምስጢር ሥርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለኔ ተሰጠ። ፍለጋ የሌለው የክርስቶስ ባለጠግነት ነው የሚለው። በዓለም ላይ ያሉ ባለጠጋ የምንላቸው ሰዎች ሀብታቸውን ያስመዘግባሉ አይደል? ይሄን ያህል ጥሬ ገንዘብ አላቸው ይባላል። አያችሁ፣ የሚቆጠር ሀብት ነው ማለት ነው። ወደ ክርስቶስ ባለጠግነት ግን ስንመጣ ባለጠግነቱን እንቁጠረው እንመዝግበው ካልን ፍለጋ የለው፣ መጠን የለውም፣ የሰው ቁጥር አይችለውም። ሰማይና ምድር ምን ያህል ያወጣሉ? ፀሐይ ምን ያህል ታወጣለች? ጨረቃ፣ ከዋክብት፣ አየሩ፣ ዝናቡ ምን ያህል ያወጣል? የሰው ልጅስ ዋጋው ስንት ነው ወገኖቼ? የእግዚአብሔር የባለጠግነቱ መጠን አይታወቅም። የዳነው እንደ ባለጠግነቱ መጠን ባርኮን ነው። ስሙ የተመሰገነን። በእውነት እኛ ከእርሱ ያነሰውን ትንሹን ነገር ይዘን እንኮራለን። 300-400 ካሬ ሜትር መሬት ይዘን እንኮራለን። እግዚአብሔር ግን አይኮራም። ይሄ ሁሉ እያለው አይኮራም። እግዚአብሔር ትልቅ ነው፣ ማንንም አይንቅም የተባለው ለዛ። የእግዚአብሔር የትልቅነቱ መገለጫ የባለጠግነቱ መገለጫ ምንድን ነው ካለን፣ አለመናቅ ነው፣ አለመኩራት ነው። አዎ ወገኖቼ፣ በእግዚአብሔር ፊት እንዳትኮሩ። አዎ አንድ ጌታ ነው ይባላል እና ሎሌው ረጅም ዓመት ስላገለገለው ረጅም ዓመት አገልግለኛል፣ ከእንግዲህ ወዲህ እንደ ሎሌ ሳይሆን እንደ ልጄ ነው የማይ፣ ስለዚህ ይኸው መሬት ሰጥቻለሁ፣ ቤት ስራ፣ ይህን ሁሉ ንብረት፣ የሁሉ ሀብት ሰጥቻለሁ፣ ትዳርም ከፈለክ ይኸው ሚስት አለ እድራሃለሁ ብሎ ብዙ ነገር ሰጠ። ታዲያ ያ ሎሌ ከጌታው ያንን ነገር ተቀብሎ ቤቱን ሰራ፣ ንብረቱን በደንብ መንከባከብ ጀመረ፣ ልጆችም ወለደ። ሲል ያለው ነገር እየበዛ እያደገለት መጣ። ከጌታውም ጋር ማታ ማታ እየተገናኙ ይጫወቱ ያመሹ ጀመረ። ያኔ ልቡ እየተወጠረ ልቡ እየተመካ መጣ። ከዛ ጌታዬ እኔ እኮ ሀብቴ እየበዛ ነው አለ። ይህን ያ ብሎ ዘረዘረለት። እኔ ደግሞ ላስቆጥረህ አለው። አዎ መጀመሪያ አንተ፣ ቀጥሎ ያንተ የሆነ ሁሉ የኔ ነው። ወገኖች በእግዚአብሔርም ፊት ንብረታችንን ለማስቆጠር ከሞከርን እግዚአብሔር የሚለን ይህንን ነው፣ መጀመሪያ እናንተ፣ ቀጥሎ ደግሞ የእናንተ የሆነው ሁሉ የኔ ነው ይላል። በትንቢተ ኢዮኤል ምዕራፍ 2 ቁጥር 8 ላይም ሀብቱም ወርቁም የኔ ነው ይላል። ወገኖች ከኛ የሆነ ምንም ነገር የለም። ፍጹም በረከት በጎ ስጦታ ሁሉ ከላይ ነው። እግዚአብሔር ካልሰጠ ማንም አይሰጣችሁም። ፍለጋ የሌለው የክርስቶስ ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረ በእግዚአብሔር ሁሉንም በፈጠረ ሁሉን የፈጠረ ማን ነው? እግዚአብሔር ነው። ሁሉን ያስገኘ እርሱ ነው። ሁሉን ካለመኖር ወደ መኖር ያመጣ እርሱ ነው። የዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? ከቁጥር 1 ጀምሮ ስታነቡ ሁሉ በእርሱ ሆነ፣ ያለ እርሱ የሆነ አንድስ እንኳን የለም። ምን ማለት ነው? ያለ እግዚአብሔር ፈቃድ ሕልውና ያገኘ አንድ ፍጥረት እንኳን የለም። በራሱ የመጣ የለም። በራሱ ፈቃድ ሰው የሆነ የለም። ፈቃዱ ነው የፈጠረን ወገኖቼ። ስለዚህ ቅዱስ ጳውሎስ ምን አለ? ሁሉም በፈጠረ በእግዚአብሔር ከዘላለም የተሰወረው የምስጢር ሥርዓት ይላል። ወገኖቼ በክርስቶስ የዳን ነው። በሰማይና በምድር ያሉት በክርስቶስ የመጠቅለላቸው ጉዳይ ሕዝብና አሕዛብ በቤተ ክርስቲያን በኩል እንዲሁ በክርስቶስ አንድ የመሆናቸው ጉዳይ ሐሳቡ አሁን አይደለም፣ ከዘላለም ዘመናት በፊት የነበረ ነው። እግዚአብሔር ዓለም ሳይፈጠር እንዲህ ተሰብስቦ እንዲያያችሁ ፈቅዷል። ዓለም ሳይፈጠር ዳዊትም እኮ ያለው ይሄንን ያልተሰራ አካሌን አይኖች አዩኝ፣
እግዚአብሔር ዳዊትን ያየው በማህፀን ውስጥ አይደለም። ደሙ ከረጋ በኋላ ጅማት ከዞረበት በኋላ አጥንት ከተሰካበት በኋላ አይደለም። ገና አካሉ ሳይሰራ ደሙ ሳይረጋ እግዚአብሔር አይቶታል። እኛንም እግዚአብሔር ያየን ወገኖች ያሁን አይደለም ዓለም ሳይፈጠር ነው። ከዘላለም ዘመናት በፊት ነው እግዚአብሔር እንዲህ ተሰፍስበን ያየን። ስሙ የተመሰገነ ይሁን በእውነት። ለዛ ነው ከዘላለም የተሰወረው የምስጢር ሥርዓት ይላል። አሁን ቢገለጥም ሐሳቡ ግን ዘላለማዊ ነበረ። ዝቅ ብሎ ምን እንደሆነ ለሁሉ እገልጥ ዘንድ። አያችሁ፣ እግዚአብሔር የሚገልጥልን ለሌላው እንድንገልጥ ነው። እግዚአብሔር የሚያሳውቀን ለሌላው እንድናሳውቅ ነው። የሚያስተምረን ለሌላው እንድናስተምር ነው። ወገኖች፣ በአንዳንድ በትልልቅ ቤቶች አለመናገር፣ አለመግለጥ እንደ ጨዋነት ይቆጠራል አይደል? እንደ በጎነት፣ እንደ መልካምነት ይቆጠራል። እኛም ብንሆን እንደው ዝም የሚሉ ሰዎች፣ ምንም የማይናገሩ ሰዎችን እንደ ምሁር ነው የምንቆጥረው አይደል? ወገኖች፣ ሰው የሚናገረውንም እኮ ካጣ ዝም ይላል። ምናልባት በእኛ ቤት አለመናገር ዝምታ ጨዋነት ሊሆን ይችላል። ወደ ወንጌሉ ግን ስንመጣ መናገር ነው ጨዋነት። ማወጅ ነው፣ መመስከር ነው፣ መስበክ ነው በጎነት። ወገኖች እንዴ፣ ድልድዩ ወደ ተሰበረ አቅጣጫ የሚሄድን መኪና እንደው ቁም ብሎ መናገር፣ በዚህ ሁኔታ ከቀጠልክ ሞት ነው የሚገጥም ብሎ መናገር፣ ይሄ ብልግና አይደለም። ያለ አግባብ መናገርም አይደለም ወገኖች። ስለዚህ ልንናገር ይገባል፣ ልንገልጥ ይገባል፣ በዙሪያችን ላሉ ሰዎች ልንመሰክር ይገባል። እግዚአብሔር እንዴት እንዳዳነ በማርቆስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ የተጻፈው እኮ ታሪክ ይህንን ነው የሚነግረን። ጌታችን ኢየሱስ ክርስቶስ በመቃብር ስፍራ የሚኖረውን ሰው ከፈወሰው በኋላ ምንድን ነው ያለ? ወደ ቤተሰቦች ሂደ ጌታ እንዴት እንደረዳ ለቤተሰብ መስከር ነው። መመስከር ያስፈልጋል፣ መናገር ያስፈልጋል። እንኳን ለእግዚአብሔር ለኤክስቴንሽኑ መርሃ ግብር እኮ ገበሬዎች ይመሰክራሉ አይደል? ከአምናው ይልቅ የዘንድሮ ምርት ጥሩ ነው፣ የተሻለ ነው ብሎ ይመሰክራሉ። ታዲያ ለእግዚአብሔር መመስከር አይገባም ወገኖች? እግዚአብሔር ስንት ጊዜ ይረዳል፣ ስንት ጊዜ አገዘን፣ ስንት ጊዜ ጸሎታችንን ሰማ፣ ስንት ጊዜ ከአደጋ ሰወረን ወገኖች? ብዙ ብዙ ጊዜ። ስለዚህ ልንመሰክር ይገባል።